እንደምን ቆያችሁ? እኔ አለው። ዛሬ የሚያሳያችሁ በሼርፖይንት ኤንቫይሮንመንት ላይ አውቶ ባክስ ላይ ያለውን የሼርፖይንት ፕሮፐርቲዎች ወይም ፊቸሮችን አሳያችኋለሁ። እነርሱም ምንድን ናቸው? እዚህ ጋር ስታዩት፣ ለምሳሌ እዚህ ጋር ግሩፕ እንዴት እንደሚደረግ ስታዩት፣ ምንድን ነው የሚያምር ግሩፕ ይታያችኋል። እንዴት ግሩፕ እንደምናደርግ ሌላ ደግሞ በተለያየ ከለር እንዴት ራውንድ እንዴት ፎርማት እንደምናደርግ፣ ኮሎሞኖችን እንዴት ፎርማት እንደምናደርግ፣ ለምሳሌ እዚህ ጋ ፕሮደክት ከለር ሲሊቨር ከሆነ ሲሊቨር ከለር፣ ብላክ ከሆነ ብላክ ከለር እንዲሆን እንዴት እንደምናደርግ፣ ከዛ በተጨማሪ እዚህ መጨረሻ አካባቢ ስታዩት ምንድን ነው ቶታል ሳም፣ ለምሳሌ እዚህ ጋ ስታዩት እዚህ ጋር ሳም አለ ማክሲማም ስንት እንደሆነ። በዚህ በኩል ስናይ ይሄንና ይሄን ሁለት ራው ካልኩሌት አድርጎ በቀኝ በኩል የሚያስቀምጥ፣ ከዛ በተጨማሪ ደግሞ የተለያየ ቪውን ክሬት አድርገን እንዴት በተለያየ ቪው ፊልተር እንደምናደርግ እዚህ ጋር ስታዩት የተለያየ ፊልተሪንግ ኦፕሽኖች አሉ። እነዚህን ኦፕሽኖችን እንዴት እንደምንጠቀም እንግዲህ እንደምታውቁት ሼርፖይንት ሊስት ቢልዲንግ ብሎክ ኦፍ ሼርፖይንት ነው። ምንድን ነው ሼርፖይንት ያለ ሊስት መስራት አይታሰብም። ስለዚህ ሊስት ደግሞ ሼርፖይንትን እንደ ሼርፖይንት ወይም ትልቅ ሶፍትዌር የሚያደርግ ብሎክ ነው ማለት ነው። ስለዚህ እንዴት አድርገን እያንዳንዱን ፓርት አውቶባክስ ላይ እንደምንሰራ ይህንን አዌርድ ስትሆኑ ደግሞ ወደ ፓወር አፕ እና የተለያየ ኤንቫይሮንመንት ከመዳችን በፊት አውቶባክስ ላይ የሚኖሩት ሶሉሽኖችን በደንብ አንደርስታንዲንግ እናደርጋለን ማለት ነው። ስለዚህ ይህን ሁሉ አሳያችኋለሁ። ከዛ በተጨማሪ እዚህ ጋር ትምህርት ዳት ኮም የሚል ሳይት አዘጋጅቻለሁ። በዚህ ሳይት ላይ ነው ዴቨሎፕ አድርጌ የሚያሳያችሁ። ትምህርት ዳት ኮም ምንድን ነው ካላችሁ፣ ትምህርት ዳት ኮም የኢትዮጵያን ኦንላይን ኮርስ ፕላትፎርም ነው። ፍሪ ትሬኒንጎችን ታገኛላችሁ። ኮርስ እናንተም አድ እንድታደርጉ ተጋብዛችኋል። ሌሎች አድ ያደረጓቸውን ኮርሶች ደግሞ መማር በነፃ ትችላላችሁ። ፍሪ ፕላትፎርም ነው። ዩቱብ ቻናላችን ትምህርት ዳት ኮም ወይም ትምህርት ኢትዮ ትሬኒንግ የምሰርች አድርጋችሁ ሰብስክራይብ በማድረግ ሰብስክራይብ አይከን ክሊክ በማድረግ ከዚህ በኋላ የሚለቀቁ የተለያዩ ቪዲዮዎችን ፎሎ አፕ ታደርጋላችሁ። አዱኛ እባላለሁ። በድጋሚ እንቀጥል ወደ ዛሬ ትሬኒንግ እንመለስ። እንግዲህ ወደ ዛሬ ትሬኒንግ ስንመለስ ሳይት እንዴት ክሬት እንደሚደረግ ሁሌ እንግዲህ አላሳያችሁም። ወደ ኋላ እንግዲህ በመሄድ ከዚህ በፊት ሳይት እንዴት ክሬት እንዳደረግኩት ማየት ይችላላችሁ። ሙሉ ሼርፖይንት ኢንቫይሮንመንት አክሰስ ማግኘት ካልቻላችሁ ሊንክ ከዚህ በታች አስቀምጣለሁ። ሳይን አፕ ፍሪ፣ ለአንድ ዓመት የሚቆይ ፍሪ ሳይን አፕ እንግዲህ ማይክሮሶፍት ይሰጣል። ከአንድ ዓመትም በላይ ነው አክቲቭ ከሆነ እናንተ ሁለት ከተጠቀማችሁ ሁልጊዜ ፍሪ ነው መሆንላችሁ። ስለዚህ የዛሬን ስንመለከት እንዴት አድርገን እንደዚህ የሼርፖይንት ኢንቫይሮንመንት ካስተማይዝ እንደምናደርግ አሳያችኋለሁ። ስለዚህ መጀመሪያ የነበረውን እዚህ ጋር ፕሮደክት የሚለውን ዲሌት ላድርግና ከስክራች እናንትን ላሳያችሁ። እዚህ ጋር ስንመጣ በሳይት ኮንቴንት ጋር እንግዲህ ሂጄ ነው አንድ ዲሊት ለማድረግ ሲፈልግ ዲሊት የሚያደርገው። እዚህ ጋር መጀመሪያ ነው ክሬት ያደረኩትን ፕሮዳክት ዲሊት ላርግ። እዚህ ጋር ክሊክ አደረኩና ዲሊት የምለው ላይ ክሊክ አደረኩን። ስለዚህ አይተም ዲሊት ነው። ማይቢ ሪስቶር ማድረግ ከፈለግኩኝ እዚህ ጋር ሪሳይክል ቢን ገብቼ ሪስቶር ማድረግ ይችላለሁ። ወደ ሆም ልመለስና አዲስ አይተም ባይዘ ሆም ብቻ ሳይሆን በሳይት ኮንተንት ውስጥ ሆኜም አዲስ አይተም ክሬት ማድረግ ይችላለሁ። ነገር ግን ከሆም ሆነን እንዴት ክሬት እንደምናደርግ ነው እንግዲህ። ሼርፖይንት ሞደርን ሳይት ላይ እንደ ድሮ ሄደን አዳናፕ የምለው ኦፕሽኖች በብዛት ፋንክሽናል አይደሉም። እዚህ ጋር ከፊት ለፊት እንደምታዩት እዚህ ጋር ያለው ነው። ስለዚህ እኔ ዛሬ ዳታ ሶርስ እንግዲህ ሼርፖይንት ከስክራች አልሰራም። እዚህ ጋር ሊስት ይላል። ሊስት ላይ ክሊክ አደርጋለሁ። ሊስት ላይ ክሊክ ሳደርግ እንደምታውቁት ሶስት ኦፕሽኖች አሉ። እዚህ ጋር ብላንክ ሊስት፣ ፍሮም ኤክሴል እና ፍሮም ኤግዚስቲንግ ሊስት። ዛሬ ግን ከኤግዜል ነው የሚያመጣው። ስለዚህ ኤግዜል ላይ ክሊክ አደርጉና አፕሎድ ፋይል ይለኛል። እኔ የራሴን ፋይል በኤክሴል አዘጋጀሁት አለኝ። ስለዚህ እናንተ ደግሞ ከፈለጋችሁ ከስክራች ክሬት አድርጋችሁ ይህን ዳታ ማስገባት ትችላላችሁ።
እኔ እዚህ ጋር ሶስት ሳምፕል ዳታዎች አሉ። እንግዲህ ይሄ ዳታዎችን ማግኘት ከፈለጋችሁ ፕሮባብሊ ከማይክሮሶፍት አድቨንቸር ወርክ ብላችሁ ዳውንሎድ ማድረግ ትችላላችሁ። ግን በራሳችሁ ከስክራች ቢሰሩ ሞር ቀላል ይሆንላችኋል፣ ያን ያክል ታይም ከምታቃጥሉ ማለት ነው። ስለዚህ ፕሮዳክት የሚል ሊስት ወይም የኤክሴል ፋይል ሴሌክት አደረኩና ከዛ በኋላ እኔ እንግዲህ ሴሌክት ሲያደርግ መጀመሪያ ቴብሉን አድ ሲያደርግ መጀመሪያ ኢንሰርት ብዬ ቴብል ማይ ቴብል ሃዝ ወይም ሄደር ብዬ ነው የሚያመጣው ማለት ነው። ስለዚህ እዚህ ጋር ሲያመጣ እዚህ ጋር እንደሚታዩት ኢምፖርታንት ያልሆኑት ሊስቶች ኮሎሞኖች ካሉ እነዚህን ሪሙቭ ማድረግ እንችላለን። ከዛ ውጭ ግን እዚህ ጋር ሴሌክትድ የሆነው ብዙ ቴብል ካለ እንግዲህ አንደኛውን ቴብል በመምረጥ ነክስት እንላለን። አክቹሊ ለእኔ አንድ ቴብል ብቻ ነው ያለኝ። ስለዚህ እዚህ ጋር መጥቼ ፕሮዳክትስ የሚለውን ከፊት ለፊት የተጨመረውን አዳዲስ አኔሴሰሪ የሆኑ ነገሮችን ሪሙቭ አደርጋለሁ ማለት ነው። ስለዚህ እዚህ ጋር ምን ይላል? በሳይት ሌፍት ናቪጌሽን ላይ ይቀመጠው ብሎ ይጠይቀኛል። እኔ በሌፍት ናቪጌሽን ላይ የሚፈልገው ነገር ካለ እዚህ ያደርጋለሁ፣ ካልሆነ ደግሞ እዚህ ጋር አንቼክ አደርጋለሁ። ከዛ በኋላ ክሬት ስል እንግዲህ ቤዝድ ኦን ላይክ ምን ያክል ዳታ አለ በኤክሴል ፋይላችን ውስጥ። ለምሳሌ በጣም ብዙ ዳታ ከሆነ ብዙ ጊዜ ይወስድብናል። ትንሽ ዳታ ከሆነች ደግሞ በትንሽ ሰከንድ ውስጥ ክሬት ያደርጋል። ምክንያቱም ዳታውን ከኤክሴል ኮፒ አድርጎ ነው ወደዚህ የሚያመጣው። ስለዚህ አንዳንድ ብዙ ሰዓት ሊወስድባችሁ ይችላል ዳታ ብዙ ከሆነ። ግን አሁን ለቴስቲንግ እኔ ቀለል ያለ ትንሽ ዳታ ነው ያስገባሁት። በእርግጥ ያላነሰ ራዎች አሉ። ስለዚህ እዚህ ጋር ሲታዩት ይሄ ሙሉ ይሄ አሁን ሃይላይት የተደረገው ራው ነው የሚባለው፣ አንድ ራው ወይም አንድ ሪከርድ ብለን ነው የምንጠራው። እዚህ ጋር ደግሞ አሁን ታይትል፣ ፕሮዳክት ኤስኬዩ፣ ፕሮዳክት ኔም፣ ፕሮዳክት ሞዴል ኔም፣ እነዚህ ወደ ታች ኮሎሞኖች ነው ኮሎሞን ይባላል። ኮሎሞን እንግዲህ ብለን ነው የምንጠራው። ስለዚህ አሁን ዳታ መጥቷል። ስለዚህ በተለያየ ነገር ፎርማቲንግ ማድረግ እንችላለን። ግን እስቲ ከመጀመሪያው ስናይ እስቲ የተለያየ ቪዎችን ክሬት እናድርግ። ስለዚህ የመጀመሪያው ቪው ኦል ቪው ይባላል። እኔ ኦል ቪው እንዳለ ሆኖ አዲስ ቪው ለምሳሌ ክሬት ላድርግ። እዚህ ጋር የነበረው ከረንት ቪው አለ። ስለዚህ ይሄንን ቪው ኦልሬዲ ይታየናል። ስለዚህ ይሄ ቪውን ከዚህ ጀምረን ፎርማት ኢስ ከረንት ቪው ይላል፣ ኦል ቪው የምላለ ባይዛ። ይህንን ቪው መጀመሪያ በጋለሪ መልክ ማየት እንችላለን። አሁን ዳታችን አያችሁ እዚህ ጋር ጋለሪ ሲሆን እያንዳንዱ አይተም ወይም አንዱ ሪከርድ በአንድ ጋለሪ መልክ እዚህ ጋር ይታየናል ማለት ነው። ስለዚህ በዚህ መልክ እንዲሆን ማየት እንችላለን። ሌላ ደግሞ እዚህ ጋር ባይዛ ሊስት ቪው በጣም ቆንጆ ቪው ነው። ስለዚህ መጀመሪያ እንዴት ቪውን ክሬት እንደምናደርግ አሳያቸዋለሁ ማለት ነው። ሶ ከረንትሊ ኦል ቪውስ የሚል ይታየናል። ስለዚህ አዳዲስ ተጨማሪ ቪው ክሬት ለማድረግ ማይቢ አሁን አንዳንዴ ከኤግዚስቲንግ ቪው ክሊክ አድርገን ሌላ ቪውን ክሬት ማድረግ እንችላለን። ግን እኔ አዲስ ቪው ለምሳሌ ክሬት ላድርግ። እዚህ ጋር ሊስት ሴቲንግ ብዬ ቢሄድ እዚህ ጋር መጨረሻ አካባቢ ክሬት ቪው የምላለን ሊስት ሴቲንግ መጨረሻ አካባቢ ክሬት ቪው ይለኛል። እኔ ክሬት ቪው ብዬ አድ ያደርግ ምን አይነት ቪው ነው? አሁን ቅድም እንዳያችሁ የተለያየ ጋለሪ ቪው አለ፣ የተለያየ ቪዎች አሉ። እኔ ግን ስታንዳርድ ቪው ለምሳሌ ክሬት ላድርግ። ለምሳሌ ይሄንን ምንድን ነው ቤዚክ ኢንፎርሜሽን ለፕሮዳክት ቤዚክ ኢንፎርሜሽን ቪው፣ ቤዚክ ኢንፎርሜሽን ቪው ብዬ አስቀመጥኩኝ። ስለዚህ እነዚህ ነገሮች አንድ ላይ አሉ። በዲፎልት ዝም ብዬ ኦኬ ብዬ ክሬት ላደርግ። ስለዚህ እዚህ ጋር ቤዚክ ኢንፎርሜሽን ወይም ቤዚክ ኢንፎርሜሽን ቪው የሚል አክቹሊ ከመጀመሪያ ኦል ቪው በምንም አይለኝም። ስለዚህ እኔ ቪው ለመቀየር ምንድን ነው የሚለው እዚህ ጋር ኮሎሙን ላይ ክሊክ ላደርግና አዲሻው ኮሎሙን። ስለዚህ አዲሻው ኮሎሙን እዚህ ጋር እንደሚታዩት ቪዎችን መቀየር ነው። ስለዚህ እኔ ፕሮዳክት ፕራይስ አልፈልግም፣ ፕሮዳክት ኮስት አልፈልግም። እነዚህ ሶስቱ ነገሮችን አልፈልግም። እኔ የምፈልገው ታይትል ኤስ ኮድ እና እዚህ ፕሮዳክት ክለርም ፕሮዳክት ዲስክሪፕሽን አራት ኮሎሞኖች ብቻ ፈልጋለሁ አልኩኝ። ስለዚህ አራት ኮሎሞን ብቻ ነው ማለት ነው ፊልተር ያደረገልኝ። ስለዚህ አራት ቪው ያለው ነው ክሬት የሚያደርገው። ኦኬ ተጨማሪ ቪው ደግሞ ክሬት ላደርግና አሁን እንግዲህ ሁለተኛ ከዚህ በኋላ የተለያየ ቪው አለ። እዚህ ጋር ክሬት ቪው ክሬት ኒው ቪው ይለኛል። መጀመሪያ አልነበረም። ስለዚህ እኔ
ክሬት ኒው ቪው ብዬ እዚህ ጋር ለምሳሌ ምን ልበል? ግሩፕ ቪው፣ ግሩፕ ቪው፣ ግሩፕ ቪው ልበል እና እዚህ ጋር ቪው ፓብሊክ ይሁን ማለት እንግዲህ ለሁሉ ሰው እንዲታይ ማለት ነው። ፕራይቬት ከሆነ ለራሴ ነው። ስለዚህ ለሁሉም እንዲታይ ነው። እኔ ይሄንን ቪው ክሬት አደረኩኝ። ስለዚህ ይሄ አሁን ከረንትሊ የሚያሳየው ሁሉም ዳታ ነው። ስለዚህ ግሩፕ ቪው ነው ያደረኩት። አሁን ምንድን ነው የሚያደርገው? ግሩፕ አደርጋለሁ። ለምሳሌ በምን ግሩፕ ላደርግ? እዚህ ጋር ስታዩት የተለያየ ክለር አለ። ስለዚህ በክለር ግሩፕ ያደርግ፣ በምን ግሩፕ ያደርግ? ስለዚህ እኔ ለምሳሌ በከለር በተለያየ ከለር ግሩፕ ቢያደርግ ከለር ቢያንስ 5-6 ከዛ በላይ አይሆንም። ስለዚህ እኔ እዚህ ጋር አልኩና ግሩፕ ባይ ፕሮዳክት ከለር አልኩ። ኦኬ፣ ስለዚህ አሁን ግሩፕ ሆኗል ማለት ነው። ኦኬ፣ ስለዚህ ፕሮዳክት ከለር የሚል የት አለ? እዚህ ጋር ለምሳሌ እኔ ይህንን ወደፊት ቢያመጣ ወደፊት አመጣውና ከዛ አሁን ፕሮዳክት ከለሮች እዚህ ጋር ያይታቸዋል። ሁሉም በግሩፕ ግሩፕ ለምሳሌ እዚህ ጋር ያያችሁ እያነሰ መጣ ማለት ነው። በጣም ጥቂት ከለር ነው ያለው። በዚህ እንደምናውቁ እዚህ ጋር ከለር ብላክ ሲልቨር የሚላል ዋይት የሎ፣ አሁን እንግዲህ እነዚህ ናቸው። ስለዚህ በግሩፕ አድርግን ማለት ነው። ስለዚህ ብላክ ይሄን ፕሮዳክት ብላክ ፕሮዳክት ምን ያክል ነው? 88 ብሉ ይሄን ያክል ፕሮዳክት ከለር ላይ በብሉ ፕሮዳክት ከለር ካታጎራይዝ አደረግን ማለት ነው። እንደዚህ እያደረግን ብዙ አይነት ቪዎችን ክሬት ማድረግ እንችላለን። ስለዚህ አንዱ ቪው ለምሳሌ ሌላ ተጨማሪ ቪው ለምሳሌ ክሬት ቢያደርግ እዚህ ጋር ይታያቸዋል። ምን በምን ለምሳሌ ላደርግ? እዚህ ጋር ፕሮዳክት ኮስት 1000 ለምሳሌ እዚህ ጋር 17000 10000 69000 ለምሳሌ እኔ እዚህ ጋር 12000 ይላል። ለምሳሌ ከ20000 በላይ ፕሮዳክት ኮስቱ 20000 በላይ የሆነ ቪው ፈልጋለሁ። ለምሳሌ ፕሮዳክት ኮስት 20000 በላይ የሆነ ቪው ክሬት ለማድረግ ከፈለኩ እዚህ ጋር ክሬት ኒው ቪው እላለሁ። እዚህ ጋር ቪው ፕሮዳክት ኮስት ግሬተር ዛን 20000 ከ20000 በላይ የሆነውን እንዲያወጣልኝ ነው ይሄን ቪው የሚፈልገው። ስለዚህ ምንድን ነው የሚያደርገው? እዚህ ጋር እንግዲህ ይህንን ፊልተር እዚህ ጋር በብዛት ኮንዲሽኑ ማስገባት ትንሽ ያስቸግራል። ስለዚህ እዚህ ጋር መጣሁኝና እዚህ ጋር ሊስት ሴቲንግ ገባሁኝ። ሊስት ሴቲንግ ጋር ገብቼ እዚህ ጋር ወደ ታች ስክሮል ሲያደርግ ምን የምላለ እዚህ ጋር ቪው ኦል ሊስት ሴቲንግ ነው። ኦኬ ቪው አይ ቲንክ ያ ከረንት ቪውን ኢዲት ማድረግ ፕሮዳክት ይሄንን ምን ልበል ኢዲት ልበል ኢዲት ከረንት ቪው። ኦኬ ያ እዚህ ጋር ሆኜ ማስተካከል እችላለሁ። ሶ እዚህ ጋር ስመጣ እንግዲህ የመጨረሻው አካባቢ ስነት ሻው እዚህ ጋር ሻው ኦል አይተም ነው፣ ምንም ፊልተር አያደርግም። ስለዚህ እኛ አሁን ፊልተር ለማድረግ ነው። ስለዚህ ምንድን ነው ፕሮዳክት ፕራይስ፣ ፕሮዳክት ፕራይስ እዚህ ጋር ፕሮዳክት ብዬ መጣውና ፕሮዳክት ፕራይስ ከስንት በላይ የሆነ ግሬተር ዛን ኢዝ ኢኳል ቱ ግሬተር ዛን ኦር ኢኳል ቱ ብዬ ከዛና ከስንት 20000 በላይ ከዛ 20000 ወይም 20000 ሳይሆን 2000 ስለዚህ 20000 በላይ የሆነም ፊልተር አድርግልኝ ብዬ አውጥቻለሁ። ስለዚህ እንደዚህ አድርጌ አወጣሁኝ። ከዛ በኋላ በእርግጥ ፕሮዳክት ፊልተር 20000 በታች ነው። ስለዚህ ፊልተር እያደረገ አይደለም። ሶ እኔ እንደገና ኢዲዝ ክረንት ቪው ብዬ መለስና አያችሁ። ስለዚህ እዚህ ጋር የነበረውን ፕሮዳክት ፕራይስ ወይም ፕሮዳክት ኮስት ልበል፣ ፕሮዳክት ኮስት እስቲ እዚ ኮልቱ 20000 እሺ። እስቲ እኔ ኦኬ እስቲ 20 ከዛም እንቀንስና ኢዲት ክረንት ቪው 2000 እንበል። በዚ ፋይል ያንን ፊት ማድረግ ከሆነ ኢኳል ቱ ኦር ግሬተር ዛን ኦ ግሬተር ዛን 2000 ኦኬ 2000 ልበል፣ ኮማ ላጥፋና 2000 ልበል። እስቲ አይሆን ያ። ስለዚህ አሁን
ፊልተር አረገ ማለት ነው። ስለዚህ ከ2000 እና ከዛ በላይ የሆነውን ቫሊዩ ብቻ እዚህ ጋር ፊልተር አረገልኝ። ስለዚህ በተለያየ ቪው በተለያየ ኮንዲሽን ፊልተር ማድረግ ይችላል። አሁን ደግሞ ሌላ የሚያሳያችሁ ካልኩሌሽኖችን እንዴት እንጠቀማለን። ስለዚህ እዚህ ጋር ስታዩት ምንድነው የተለያየ ካልኩሌሽኖች አሉ። ካልኩሌሽን ስንጠቀም እዚህ ጋር በፊት በተለያየ መንገድ ካልኩሌት እናደርጋለን። ሼርፖይንት ሞድሬን ላይ ሲምፕል ነው። እዚህ ጋር ቶታል የዚህ ቶታል ለምሳሌ ቢፈልግ እዚህ ጋር መጥቼ ምን እላለሁ? እዚህ ጋር ቶታልስ የሚላል የመጨረሻው ቶታልስ ኮሎሙ ላይ ሲሄድ ቶታልስ የሚላል ቶታልስ ጋር ሄጄ እዚህ ጋር ሳም ለምሳሌ ማለት ይችላል። አብሬጅ፣ ማክሲማም፣ ሚኒማም እነዚህ የፈለኩትን ግን በአንድ ክሊክ ብቻ ነው። ስለዚህ አሁን የዚህን ቶታል አመጣ ማለት ነው። ስለዚህ ፕሮዳክት ኮስት ለምሳሌ አብሬጅ ቢፈልግ እዚህ ጋር ቶታልስ ብዬ አብሬጅ አብሬጅ ስንት ነው የምለው አብሬጅ አካፍሎ ይሰጠኛል ማለት ነው። ኦኬ። ስለዚህ እኛ ግሩፕ ስላደረግን ምንድነው እያንዳንዱን ግሩፕ በግሩፕ ስለሚያደርግ አሁን እንትን ያደርግልናል ማለት ነው። ኦኬ። ሶ ይሄ በግሩፕ እንዲያከፋፍል ከፈለግን ለምሳሌ እኔ አሁን እዚህ ጋር ክሬት ያደረግኳቸው ብዙ አለ። ግሩፕ ቪው የምላለ ይሄ ቪው እንግዲህ በግሩፕ ግሩፕ ነው፣ በፕሮዳክት ከለር ነው ግሩፕ የሚያደርገው። ቅድም እንዳሳያችሁ ግሩፕ ባይ ፕሮዳክት ከለር ነው ያደርገው። ስለዚህ ለዚህ ግሩፕ እኔ ይሄንን ሳም ለምሳሌ ብጠይቅ እዚህ ጋር ቶታልስ ብዬ ለምሳሌ ሳም ብል ለእያንዳንዱ ግሩፕ ሳም እንዴት እንደሚሰራ ያሳያል ማለት ነው። አያችሁ፣ አሁን እያንዳንዱ ግሩፕ እዩት፣ እዚህ ጋር 86 ከለር አለው። ስለዚህ ይሄ 26 አለው። ስለዚህ እያንዳንዱ እዚህ ጋር ሄደን ብናይ የዚህ ሳም አለ፣ የእያንዳንዱ ግሩፕ ደግሞ ቶታል ሳም አለ ማለት ነው። እዚህ ጋር 29 በዚህ መልክ ሳም መስራት እንችላለን። ግን የዚህ ግሩፒንግ አሁን ትልቁ ችግር ምንድን ነው? ቴንታቲቭ ነው። ላይክ ሙቭ በምናደርግበት ጊዜ ይጠፋል። አሁን ከረንትሊ ሶርት ያደረግና ከዛ በኋላ ይጠፋል። ስለዚህ ፐርማነንት ግሩፒንግ እንዴት ፐርማነንትሊ ግሩፕ እናደርጋለን? ሊስት ሴቲንግ ጋር እንሄድና ከሳይት ከጊድ ሴቲንግ ከዛ ወዴት ነው ሴቲንግ ነው መጣታዩ ሴቲንግ ሳይሆን እዚህ ጋር ሆነን ቪውን አይደል። ስለዚህ ይሄንን ግሩፕ ድባይ የምለው ኤዲት ክረንት ብለን እንመጣና እያመጣልኝ ነው። ስለዚህ እዚህ ጋር ሲመጣ ቀኝ በኩል ፊልተሮችን ሶርት በምናደርግ እነዚህ በቃ ቶታል የሚላለው ቶታልስ ላይ ለምሳሌ ቶታል ሳም የተኛው የምንፈልገው እዚህ ጋር ለምሳሌ ሳም ነው። እዚህ ጋር ያለውን ካውንት ማድረግ እንችላለን። የትኛውም ለምሳሌ ይሄን አሁን ካውንት ማድረግ እንችላለን። ካውንት አቨሬጅ ካውንት ማድረግ እንችላለን። ስለዚህ እዚህ ጋር ሴቭ እንል ፐርማነንትሊ ሴቭ ሊያደርግ፣ በእርግጥ ያኛው ፐርማነንትሊ ሴቭ ያደርጋል፣ ግን የፈለጋችሁትን ኦፕሽን መጠቀም ትችላላችሁ። ይሄ እንደዚህ ነው። ኦኬ። በተጨማሪ ግን ቅድም እንዳሳያችሁ አሁን ይሄ ወደ ታች ነው ካልኩሌት የሚያደርገው፣ ወደ ታች ቶታሉን ይደምራል። ካውንቱ ቶታል ስንት ነው? 129 ቶታሉን ካውንት ያደርጋል። እያንዳንዱ ግሩፕን ካውንት ያሳያል። ግን በቀኝ በኩል ቶታል ድምር እዚህ ጋር የዚህ የሁለቱን ፕሮዳክት ኮስት ፕላስ ፕሮዳክት ፕራይስ ወይም የሁለቱን ብዜት ወይም ፕሮዳክትን ለማስቀመጥ ከፈለግን ምንድን ነው የምናደርገው? እዚህ ጋር መተን አድን ይሁንልና እዚህ ጋር ያለው ካልኩሌትድ ኮሎሙን የሚል እዚህ ጋር ይታያችሁ። ስለዚህ ካልኩሌትድ ኮሎሙን ለማግኘት ሞር የሚል ጋር ክሊክ አድርገን እንሄድና ስለዚህ ግራንድ ቶታል ግራንድ ቶታል እንበል እና ምንበል እዚህ ጋር ያለው ካልኩሌትድ ኮሎሙን እንበል። ካልኩሌትድ ኮሎሙን ካደረግን በኋላ ምንድን ነው ቶታል የምናደርገው? ፕሮዳክት ፕራይስ እዚህ ጋር ደብል ክሊክ እናደርጋለን። ከዛ ይሄን ፕሮዳክት ማባዛት ከሆነ እዚህ ጋር አስትሪክስ አያችሁ፣ መቀነስ ከሆነ ሲቀነስ፣ ማካፈል ከሆነ እንደዚህ ባክ ስላሽ እንደዚህ ፎርዋርድ ስላሽ እንጠቀማለን። አሁን ለድምር ስለሆነ ድምር እስቲ ይሄንን ድምር ወይም እዚህ ጋር ድምር ሶሪ ፕላስ አልኩኝ። የሁለቱን ፕላስ ነው እኔ ድምር ነው የምፈልገው። ስለዚህ ፕሮዳክት ፕራይስ ሲደምር ምንድነው ፕሮዳክት ፕራይስ እና የዚህ ፕሮዳክት ፕራይስ እና ሌላ ምንድነው ፕሮዳክት ፕራይስ ከዛ ሌላ ምንድነው ፕሮዳክት ስታይል ፕሮዳክት ኮስት እስቲ ለሁለቱን ደምር፣ ደብል ክሊክ አድርጉ ሁለቱን ይደምርልኛል። ስለዚህ ግራንድ ቶታል አልኩኝ። ይሄንን ሁለቱን
ተመሳሳይ ባሉ ስትሪንግ ስለሆነ እዚህ ጋር ይቀየርልኝና አያችሁ ግራንድ ቶታል ምንድነው አሁን ይሄ 13000 ሲደምር 34000 ስንት ነው 48000 ምናምን አካባቢ ቶታሉን ደምሮ አስቀምጠልኝ ማለት ነው ስለዚህ ያንዳንዱ ወደ ቀኝ ለመደመር ስንፈልግ እንደዚህ እናደርጋለን ወደ ታች ደግሞ ለመደመር ካውንት ወይም ቶታል እንጠቀማለን ወደ ቀኝ ከሆነ ደግሞ ካልኩሌትድ ኮሎሙን ባይዘር ካልኩሌትድ ኮሎሙን ለአይዲ ነምበር ለማስተት ዩኒክ አይዲ ክሬት ለማድረግ ለዚህ ሁሉ የምጠቅም ነው ማለት ነው ባይዘር ሊስት ላይ ሌላ ማውቅ ያለባችሁ እዚህ ጋር ኢዲት ኢን ግሪድ ቪው ካልን ያንዳንዱን ቫልዩ በግሪድ ላይ ኤክሴል እንደ ኤክሴል አምጥተን ኤዲት ማድረግ እንችላለን ማለት ነው ያንዳንዱ መቀየር የሚፈልጋቸውን ቫልዩዎችን ከዛ ኤግዚት ግሪድ ቪው እንላለን ከዛ እዚ ኤክስፖርት ማድረግ እንችላለን ወደ ሃላ ወደ ኤክሴል ፋይል ኤክስፖርት ማድረግ እንችላለን ከዛ ውጪ ግን እዚ ጋር ፊልተር ማድረግ እንችላለን እዚ ጋር ፊልተር ለምሳሌ ፕሮዳክት ኮስት ይሄን ያክል ያለውን ፊልተር አድርግልኝ ማለት እንችላለን እዚ ጋር ታያላችሁ ስለዚህ እዚ ጋር ታይትል ለምሳሌ 2018 የሚለውን ብቻ ፊልተር አድርግልኝ ካልኩኝ ፊልተር ያደርጋል በከለር ከሆነ ብላክ ብቻ ለምሳሌ ከለር ብላክ እና ሬድ ፕሮዳክት ብቻ ፊልተር አድርግልኝ ካልኩኝ እዚ ጋር ፊልተር ያደርግልኛል ማለት ነው ኦኬ ሶ ይሄን ይመስላል ከዛ ሳልፈልግ ሲቀር ክሊር አደርጋለሁ ማለት ነው ከረንት ፊልተር ፕሮፐርቲ ኦኬ ከዛ በተጨማሪ አሁን እስቲ ይሄን ግሩፕ ቪው ለቅቀለውጣና ወደ ሜኑ ቪው ልግባ ከዛ እኔ ፕሮዳክት ኮስት ግሩፕ ቪው ቤዚክ ኢንፎርሜሽን ቪው እዚህ ጋር ቤዚክ ኢንፎርሜሽን ቪው ገባው ወይም ጀነራል ኦል ቪው ልግባ ኦል አይተም ቪው ኦኬ ኦል አይተም ቪው ጋር መጥቻለሁ ስለዚህ እዚህ ጋር ምንድነው ፎርማት እንዴት እንደምናደርግ ላሳያችሁ ኮሎም ሶ እዚህ ጋር ለምሳሌ ጃስት አንድ ኮሎም ላይ ክሊክ አድርግና እዚህ ጋር ሲመጣ ኮሎም ሴቲንግ እንደምላለ ፎርማት ዚስ ኮሎም ላለው ፎርማት ዚስ ኮሎም ሲል እዚህ ጋር ምንድነው ኮንዲሽናል ፎርማቲንግ ነው እዚህ ጋር ለምሳሌ እኔ ወደ ኋላ ፎርማት ቪውስ ብዬ ሲመጣ አልተርኔቲቭ ራው ስታይል እንደምላለ ከኮንዲሽናል ፎርማቲንግ ወደ ኮንዲሽናል ፎርማቲንግ እንመለሳለን ራው አልተርኔቲቭ ራው ስታይል ስንል እንግዲህ ስታይሉን እንደዚህ ያደርጋል እኛ ግን እዚህ ጋር ስታይሉን መቀየር እንችላለን እዚህ ጋር መተን ኦዶች ምን አይነት ከለር ይሁን እንደዚህ ቀይ ይሁን ኦኬ ኢቨኖች ኢቨን አይዲ ያላቸው ደግሞ እንደዚህ አይነት ከለር ይኖራቸው ብለን መምረጥ እንችላለን እንደለኛ እንደሚመቸን አድርገን ማለት ነው በዚህ ቆንጆ ያለውን ከዚህ መምረጥ እንችላለን ደግሞ አድቫንስድ ፎርማት እዚህ ጋር ከፈልን አድቫንስ ሞድ እሱ ጄሳን ይፈልጋል ኦኬ ይሄን ሴቭ አድርኩኝ ቆንጆ ነው ስለዚህ ይሄ ምን ያደርጋል እንትን ያደርጋል ማለት ነው ስለዚህ ሌላ ደግሞ ኮንዲሽናል ፎርማቲንግ ላሳያችሁ ኮንዲሽናል ፎርማት ለማድረግ ስንፈልግ እዚህ ጋር ለምሳሌ ፕሮዳክት ብላክ ሆነ ብላክ ዋይት ሆነ ዋይት እንደዚህ አይነት ከለር ከፈለግን እዚህ ጋር መጥቼ አሁን ምንድነው ፎርማት ዚስ ኮሎሙን ላለው ኮንዲሽናል ፎርማቲንግ ይላል so እዚህ ጋር ማኔጀሩ ሊለኛል so currently ሻው ተከስት ይለኛልና እዚህ ይሄንን ሩል ኤዲት ማድረግ ይችላል ኤዲት current rule ይሄን ሩል ለምሳሌ ኤዲት ሲያደርግ ምንድነው የሚለው እዚህ ጋር choice ይለኛል ስለዚህ ምንድነው if product size ወይም product color is equal to black ሆነ ምንድነው black ከሆነ ከለሩ ምን ይሁን እንደዚህ አይነት ይሁን ማለት ይችላል ለምሳሌ black እንደዚህ አይነት ከለር ይሁን ማለት ይችላል ከዛ እዚህ ጋር ወደ ኋላ ሲመለስ ሌላ ሩል ጨምር ይለኛል ከዛ ደግሞ white ከሆነ ሌላ ከለር ማሳየት መስጠት ይችላል እዚህ ጋር product color if product color is equal to condition እንግዲህ equal to ምንድነው ሌላ white ከሆነ ከለሩ ምን ይሁን እንደዚህ rose አይነት ወይም እዚህ ጋር ያለውን ከለር የተለያየ ከለሮችን መምረጥ እንችላለን ማለት ነው ኦኬ ሶ ሌላ እዚህ ጋር ለምሳሌ አሁን ሁለት ኮንዲሽን አለን አዲስ ሩሎችን መጨመር ከፈለግን አሁንም እዚህ ጋር if product color equal to
ሌላ ኮለር ምንድን ነው? ብሉ ከሆነ አያችሁ፣ ብሉ ከሆነ ከለሩ ምን ሁን? እዚህ ጋር እንደዚህ አይነት ከለር እንዲሆን ማድረግ እንችላለን። ሶ የተለያዩ ፕሮዳክት አይ በዙ ይሄ አሁን ሴቭ አድርገን ሪፍሬሽ ስናደርግ ይሰራልናል። አያችሁ፣ ስለዚህ ብሉ ከሆነ ብላክ ከሆነ ብላክ፣ ዋይት ከሆነ ዋይት፣ እኛ ፎርማት ያደረግ ነው ያደርጋል ማለት ነው። ስለዚህ በተለያዩ ቫሊዩ ለምሳሌ ከለር እንዲሆን ማድረግ እንችላለን፣ ፎርማት ማድረግ እንችላለን። እንግዲህ ሌላ ምንድን ነው እዚህ ጋር ለምሳሌ ክሊክ አድርጌ እዚህ ጋር ኢንፎርሜሽን ብዬ ብመጣ ልክ እንደዚህ ኢዲት ከማድረግ አይተሙን ክሊክ አድርጌ እዚህ ጋር አይ ላይ አይተሙን ክሊክ አድርጌ እንደገና ላሳጅ እዚህ ጋር አይተም ለምሳሌ ይሄን አይተም ክሊክ አድርጌ ኢዲት ከማለት ኢንፎርሜሽን ጋር መጥቼ እዚህ ጋር ያለውን ቫሊዩን መቀየር ይችላሉ ማለት ነው። አውቶማቲካሊ ሴቭ ያደርጋል ሲንግል ዋል አፕዴት በምናደርግበት ጊዜ። ኦኬ፣ ስለዚህ ይሄ በአጠቃላይ ሊስት ካስተማይዜሽን ምን ማለት እንደሆነ ሃይላይት ነው፣ ኢንትሮዳክሽን ነው። አድቫንስድ እንግዲህ በትምህርት ዳት ኮም ላይ ኮምፕሊት ሼር ፖይንት ባንድል ውስጥ ገብታችሁ መማር ትችላላችሁ። እኔ ስለተከታተላችሁ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ሬስ እስከምንገናኝ